በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ27ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 6 ከቁጥር 6 ጀምሮ ያለውን በጸሎት መንፈሱን እናነባለን። 12ቱንም ወደ እርሱ ጠራ፣ ሁለት ሁለትም ይልካቸው ጀመር፣ በርኩሳን መናፍስትም ላይ ስልጣን ሰጣቸው። ለመንገድም ከበትር በቀር እንጀራም ቢሆን ከረጢትም ቢሆን መሐለቅም ቢሆን በመቀነታችሁ ቢሆን እንዳይዙ አዘዛቸው። በእግራችሁ ጫማ አድርጉ እንጂ ሁለት እጀ ጠባብ አትልበሱ አለ። በማናቸውም ስፍራ ወደ ቤት ብትገቡ ከዚያ እስክትወጡ ድረስ በዚያው ተቀመጡ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረት ብዙ የሆነ እስከ ሞት ድረስ ያፈቀርከን የእግዚአብሔር ልጅ ኢየሱስ ክርስቶስ በሰማይም በምድርም ክብር ምስጋና ለአንተ እናቀርብልሃለን። ይህን ጊዜ የሰጠህን በጸጋ የተወዳጀህን ልጆችህ ያደረግከን በስምህ ያከበርከን እግዚአብሔር ሆይ ተመስገን። እንደ ቸርነት ከቀኖች ለይተ ይህንን ቀን ከሰዓትም ለይተ ይህንን ሰዓት ስላዘጋጀህልን ገበታህንም ስለዘረጋህልን በድንቅነት ልትናገረን ስለወደድህ እናመሰግንሃለን። እንደ ቸርነት በጭንቀት በመከራ በሐዘን በውጣ ውረድ የሚያልፈውን ሕዝባችንን በበጎነት ተአምር እንድትጎበኘው ፀሐይ እንዲወጣለት ብርሃንም እንዲያይ እንድታግዘው እንለምንሃለን። ስለ ቸርነት በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሆንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የማርቆስ ወንጌል ትርጓሜ የሚል ነው። ዛሬ ከቁጥር 7 ጀምሮ የማርቆስ ወንጌል ምዕራፍ 6 ከቁጥር 7 ጀምሮ ያለውን ለመነጋገር እንሞክራለን። የማርቆስ ወንጌል ምዕራፍ 6 በብዙ አስደናቂ ተአምራትና ትምህርቶች ያሸበረቀ ምዕራፍ መሆኑን መነጋገር ጀምረናል። የማርቆስ ወንጌል ምዕራፍ 6 ከቁጥር 7 እስከ 13 በውስጡ ያሉትን ዋና ዋና ሐሳቦችን በመግለጽ እንጀምራለን። በዚህ አንቀጽ ላይ ወይም በዚህ ክፍል በዚህ አውድ ላይ በመጀመሪያ ደረጃ የምናገኘው ስልጣንን ነው። የእግዚአብሔር አገልጋዮች በጸጋ ብቻ ሳይሆን በስልጣንም የተላኩ ናቸው። አንድ ወታደር በእጁ ላይ መሳሪያ አለው። አንድ ሹም ደግሞ በቃሉ ላይ ስልጣን አለው። ወታደር በእጁ ኃይል ቢኖርም የሚታዘዘው ግን በምንድን ነው? በስልጣን ነው። በመንፈሳዊው ዓለም ላይ ወታደሩ አገልጋይ ነው። መሳሪያው ጸጋ ነው። ስልጣኑ በእግዚአብሔር ስም ማዘዝ ነው። በእግዚአብሔር ስም ምዕመናንን ይመራል። በእግዚአብሔር ስም ክፉን ይረግጣል። ስልጣን
በአገልግሎት ውስጥ እጅግ ወሳኝ የሆነ ነገር ነው። የእግዚአብሔር ቃል ከእግዚአብሔር ንጉሳዊነት ውስጥ የወጣ ቃል በመሆኑ የስልጣን ቃል ነው። የእግዚአብሔርን ቃል የተሸከሙ የእግዚአብሔርን ቃል ለዓለም የሚያደርሱ እነርሱ አምባሳደሮች ናቸው። የእግዚአብሔር እንደራሴዎች ናቸው። ስለዚህም እያንዳንዱ አገልጋይ በስልጣን የተላከ አገልጋይ ነው። ከአንድ አገልጋይ ጸጋም ብቻ አይደለም የምንካፈለው፣ በስልጣን ስር ማደርንም እርሱንም እንካፈላለን። ልጆች በወላጆች ስልጣን ውስጥ ማደር አለባቸው። ምእመናንም በመንፈሳውያን አገልጋዮች በክህነት ስልጣን ውስጥ ማደር አለባቸው። ይቺ ዓለም የምትዘባረቀው ተፈጥሮ፣ የሰው ልጆች የማህበራዊ ህይወት፣ የሰው ልጆች የታሪክ ጉዞ እንቅፋት የሚገጥመው ስልጣን ከምድር ላይ ሲነሳ ነው። ስልጣን በቤት፣ ስልጣን በቤተ ክርስቲያን፣ ስልጣን በሀገር ላይ ያስፈልጋል። ስለዚህ የእግዚአብሔርን ቃል የሚነግሩን አገልጋዮች ስልጣን እንዳላቸው ማመን አለብን። ለዚያ ስልጣንም መገዛት አለብን። መጽሐፍ ቅዱሳችንን ስናገላብጥ ከማዘዝ ይልቅ መታዘዝ በረከት እንዳለው ጸጋም እንደሚያበዛ ተነግሮናል። እግዚአብሔር የከበደንን ኃጢአት የሚያስወግድልን ትሑታን ስንሆን ነው። እግዚአብሔር የከበደንን መከራ ከላያችን ላይ የሚጥልልን ትሑታን ስንሆን ነው። ከትህትና መንገዶች አንዱ ለመንፈሳውያን አገልጋዮች መታዘዝ ነው። መንፈሳውያን አገልጋዮች ስለኛው ሕይወት ከእኛ ጋር የሚታገሉ ናቸው። ስለኛው ቅድስና፣ ስለኛው በጸጋው መገለጥ፣ ስለኛው የመሥዋዕትነት ኑሮ፣ ስለኛው ክርስቶስን መምሰል የሚታገሉን ናቸው። ከነጣቂው ዓለም ጋር እየተናጠቁን ለክርስቶስ እንድንሆን የሚተጉልን ናቸው። ይህንን ስልጣን ማክበር ያስፈልጋል። ይህንን ጸጋ ማክበር ያስፈልጋል። አንድ ዘመን ላይ እግዚአብሔር በምድረ በዳ ሊጥለን ይችላል። ደግ ብንሰራ የሚያበረታታን በሌለበት፣ ክፉ ብንሰራም ተመለስ የሚለን በሌለበት ምድረ በዳ ላይ ልንጣል እንችላለን። የሚገስጸው ማግኘትም ጸጋ ነው። ተመለስ የሚል ሰው ማግኘትም ጸጋ ነው። ልክ አይደለህም ብሎ ከእኛ በላይ የእኛ ነገር አሳስቦት የሚያስተምር ማግኘትም ጸጋ ነው። ስልጣንን እንሰለቻለን። ስልጣንን ለመሸሽ እንሞክራለን። በስልጣን ስር ማደርን ራስ ገዝ የሆነው ዘመናዊነት ስለማይረዳን፣ ግለኝነታችን ስለሚጋፋን አንፈልገው። በሃይማኖት ለማደር ከፈለግን በስልጣን ውስጥ ማደር አለብን። እግዚአብሔር እኛን የጠራን በጎች ብሎ ነው። ስለዚህ እረኛ ያስፈልገናል። ከእንስሳት ሁሉ የመጣበትን አስታውሶ መመለስ የማይችል በግ ብቻ ነው። ስለዚህ በግ ከእረኛው ተለይቶ መዋልም ማደርም አይችልም። በጎች ነን። እያንዳንዱ ሕይወታችን፣ እያንዳንዱ መውጣት መግባታችን መታወቅ አለበት። አዎ በስልጣን ስር ማደር አለብን። ይሄ ክፍል ስለ ስልጣን ነው የሚናገረው።
ሁለተኛው ይሄ ክፍል የሚናገረው መጨነቅ እንደማይገባን ነው። መጨነቅ የማይገባን በዚህ ክፍል አውድ መሰረት በመንፈሳዊ ህይወታችን አይደለም፣ በአገልግሎታችን ነው። የማቴዎስ ወንጌል ምዕራፍ ስድስትን ስታነቡ አንድ አማኝ የሆነ ሰው ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ ብሎ አይጨነቅም። አማኝን ከአህዛብ ልዩ የሚያደርገው፣ አማኝን ከኢአማኒ ልዩ የሚያደርገው ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ ብሎ መጨነቅን ሲያቆም ነው። አንድ አገልጋይ ስለሚያስፈልገው ነገር እንጂ ስለ ትርፍ ነገር መጨነቅ የለበትም። በእውነት ህይወታችንን ስናየው ምግብ እየበላን ምግብ ያምረናል። ልብስ እያለን ልብስ ያምረናል። መኪና እያለን መኪና ያምረናል። ቤት እያለን ቤት ያምረናል። አገር እያለን አገር ያምረናል። በእግዚአብሔር መንግስት ራበኝ ትክክለኛ ጥያቄ ነው። አረካሁም ግን ህጋዊ ጥያቄ አይደለም። መርካት በእግዚአብሔር ነው። የሚበቃችሁ መቼ እንደሆን ታውቃላችሁ? በቃኝ ስትሉ ነው። በምድር ላይ ቁጥር መጨረሻ የለውም። ከቁጥር እርካታ የምትፈልጉ ከሚሊዮነርነት ወደ ቢሊዮነርነት መሻገር የምትፈልጉ ቁጥር መቆሚያ ስለሌለው ህይወታችሁ እንደባዘነ ያልቃል። ዘመናዊ የሆነ የዓለም ህዝቦች ሁሉ ያልተጠቀሙበት አዲስ አውሮፕላን ለራሳችሁ ልትገዙ ትችላላችሁ። እናንተ አውሮፕላን ውስጥ መግባት ትችላላችሁ። አውሮፕላን ውስጥ ግን እናንተ ልብ ውስጥ መግባት አይችልም። ስለዚህ ልትረኩ አትችሉም። ቤት ሊያረክ አይችልም። እኛ ቤቱ ውስጥ መግባት እንችላለን። ቤቱ ግን እኛ ልብ ውስጥ መግባት አይችልም። መርካት በእግዚአብሔር ነው። ከቁሳቁስ ነገር እርካታ መፈለግ ጣዖት አምልኮ ነው። ጣዖት አምልኮ ማለት እንጨት አለዝበው ድንጋይ ጠርበው እያጠኑ መስገድ ብቻ አይደለም። አንዳንድ ሰው ጌጡም ጣዖቱ ነው። አንዳንድ ሰው ልብሱም ጣዖቱ ነው። አንዳንድ ሰው ንብረት ጣዖቱ ነው። አንዳንድ ሰው ገንዘብ ጣዖቱ ነው። አንዳንድ ሰው ያፈቀረው ሰው ጣዖቱ ነው። እሷን ካጣው በህይወት መኖር አልችልም፣ እሱን ካጣው በህይወት መኖር አልችልም ማለት ጣዖት አምልኮ ነው። እንደዚህ የሚባባሉ በፍጹም አይዘልቁም፣ ይራከሳሉ። ምክንያቱም እግዚአብሔር ጣዖት የሆነብንን ነገር መስበር ክብሩ ነው። እያመመን ያላቅቀናል። እሷን ሳታገኝ በምን ህይወት ነው የኖርከው? እሱን ሳታገኝ በምን እስትንፋስ ነበር የኖርሽው? የእግዚአብሔር ክብር ለፍጡር አይሰጥ፣ ያውም በእናት በአባት በጀት ለተፋቀራችሁት ፍቅር። ማታ ስትገቡ ወላጅ ቤት የምታድሩት እናት የሰራችሁ የምትበሉት፣ ሶስት ተኩል ተደውሎ እራት በላ ወይ ማን በሰራው። የሰው ልጅ ከእውነት ለስሜት ይገዛል። ስሜቱ ጣዖት የሆነበት ብዙ ሰው ነው ያለው። አዎ በአገልግሎታችን መጨነቅ አይገባንም። ለምን? የአገልግሎቱ አምላክ ለአገልግሎቱ በጀት አለው። የምድር መንግስታት እንኳ ቢኖራቸውም ባይኖራቸውም ይባጅታሉ። ብድርን ተማምነው ግብርን ተማምነው ይባጅታሉ። ትልቁ ንጉስማ ለመንግስቱ እንዴት በጀት የለው? አምላካችን እስከዚህ የሚጠረጠር አይደለም። ብዙ ሰው ወደ አገልግሎት መግባት የማይፈልገው እራባለሁ፣ እጠማለሁ ብሎ ሰግቶ ነው። ያበላል ያጠጣል እያልን እየሰበክን እኛን የሚያስርብ የሚያስጠማ አምላክ ነው ወይ? ወገኖቼ እኔም እናንተም በእግዚአብሔር ቤት የምንኖርበት ዋስትናችን እምነታችን አይደለም፣ የእሱ ታማኝነት ነው። አንዳንድ ጊዜ በማመን
ከቤተ ክርስቲያን ውጭ ያሉ ሰዎች ሊበልጡን ይችላሉ። ምንድን ነው የሚያኖረን? ታማኝነቱ። ክብር ምስጋና ለርሱ ይሁን። አገልጋዮች ትርፍ ነገር መፈለግ የለባቸው። ክፍሉ ይህንን ነው የሚነግረን፣ ትርፍ ነገርን መፈለግ እንደሌለብን ክፍሉ ይነግረናል። ክፍሉ ያትትልናል። ዛሬ ብዙ አገልጋይ ተንጠላጥሎ መኖር ነው የሚፈልገው። እንደምንም ከክፍለ ሀገር ይመጣል፣ አዲስ አበባ ደግሞ ይደርሳል። እንደምንም ደግሞ አንድ ሴት ደግሞ አግብቶ ደግሞ ውጭ ሀገር መሄድ ይፈልጋል። ግባችን መንግስተ ሰማያት ነው፣ አሜሪካ አይደለም። ወገኖቼ ብዙ ሰው የሚፈልገውን አግኝቷል፣ ግን በህይወት የለም። የእስራኤል ልጆች የሚፈልጉትን እግዚአብሔር ሰጣቸው፣ ግን በህይወት አልቆዩም። የምንፈልገውን እግዚአብሔር እሰየው ብሎ ሲሰጠን እንጂ እንካችሁ ያውላችሁ ብሎ ሲሰጠን ሞት ነው። ችክ ያልንበት ነገር ይሰጠናል እንዳይመስላችሁ። እግዚአብሔር ሁልጊዜ አይከለክልም። ችክ ያልንበትን ነገር ያው ብሎ ይሰጠናል። ዛሬ ብዙ ሰው እየተቀጣ ያለው በማጣት እንዳይመስላችሁ፣ ካልሰጠኝ ብሎ ባገኘው በረከት መሳይ ነገር ነው። እግዚአብሔር ያግዘን አለመጨነቅ። አሁንም በዚህ ክፍል ላይ ትርፍ ኑሮ አለመመኘት። መቼም ወገኖቼ በሀገራችን የቆዩት ዘፈኖች የመዝሙር መንፈስ ነው ያላቸው። አቅምን አውቆ መኖር የሚል ነገር አለ አለ፣ ዘፈን ሁሉ አለ። የአሁኑ መዝሙር ደግሞ የዘፈን መንፈስ ነው ያለው። ትርፍ ኑሮ አለመመኘት። ሰላማዊ መሆን ትፈልጋላችሁ? የተረጋጋ ሰው መሆን ትፈልጋላችሁ? የመጀመሪያ የምትፈልጉት ምንድን ነው? በትክክል ማወቅ አለባችሁ። አንተ የምትፈልገው ምንድን ነው? አንቺ የምትፈልጊው ምንድን? በትክክል ማወቅ አለባችሁ። የሚፈልጉትን ያላወቁ መሪዎች አሉ። የሚፈልጉትን ያላወቁ አገልጋዮች አሉ። የሚፈልጉትን ያላወቁ ባለጠጎች አሉ። የሚፈልጉትን ለማወቅ አንዳንድ ጊዜ 50 ዓመት መጓዝ ሊፈልግ ይችላል። አንዳንድ ሰው 60 ዓመት ሊጓዝ ይችላል። ምን እንደሚፈልግ አያውቅም። ትዳሩን ይበጠብጣል፣ ልጆቹን ያውካል፣ ጎረቤት ያምሳል፣ የስራ ቦታውን ሁሉ የጦርነት ቀጠና ያደርገዋል። የሚፈልገውን ያላወቀ ሰው እንዳወቀ ነው የሚኖረው። ምንም ብትሰጡት አይረጋጋም፣ የሚፈልገውን አላወቀም። ትርፍ ኑሮ አለመመኘት የክርስትና ትልቁ ሕግ በመጠን መኖር ነው። በመጠን መኖር የምታዩት ነው ዘመኑ። ስላለን የምንኖርበት ዘመን አይደለም። ገንዘብ እቃ ይገዛ ይሆናል፣ እድሜን ግን አይገዛም። ይህን ዘመን ስናየው ብዙ ስለመኖር ሳይሆን በሰላም ስለማለፍ የሚጸለይበት ዘመን ነው። ሲደላ ነው በጥሩ ስለመኖር የሚጸለየው። በጣም ሲከፋም አሟሟቴን አሳምርልኝ ይባላል። አራተኛ በዚህ ክፍል ላይ የምናየው በቦታ መጽናት ነው። ለአገልጋዮቹ የተሰጠ መመሪያ አለ። አንድ ቤት ከገባችሁ ከዚያች ከተማ እስክትወጡ ድረስ ከዚያ ቤት አትንቀሳቀሱ። ይሄ በብዙ መንገድ አስፈላጊ ነው። አንደኛ ከቤት ቤት መዘዋወር ሲመጣ ምዕመናን እርስ በርሳቸው መቀናናት ይጀምራሉ። እኔ ተተውኩኝ፣ እገሌ ተያዘ የሚል ቅንዓት ውስጥ ይገባሉ። ስለዚህ የምዕመናን ሰላም ይጠፋል። ሁለተኛ ከቤት ቤት የሚዘዋወር አገልጋይ የገሌ ወጥ ከገሌ ይበልጣል እያለ ወጥ ቀማሽ ይሆናል፣ ቀላዋጭ ይሆናል። ስለዚህ ወደ አንድ ከተማ ስትገቡ አንድ ቤት እረፉ፣ እስክትወጡ ድረስ ከዚያ ቤት አትወጡ።
ዛሬ ትልቁ ችግራችን ይሄ ነው ወገኖቼ። አገልጋዮቻችን አደባባይ ሲቆሙ አዛውንት ናቸው፣ ሲወርዱ ህፃናት ናቸው፣ ልጆች ናቸው። ሁሉ ያምራቸዋል። በቦታ መጽናት፣ በወዳጅነት መጽናት፣ በሃይማኖት መጽናት፣ በአገልግሎት መጽናት ያስፈልጋል። እቺ በእርቦ በተሰፈረች ትንሽ እድሜ ስንቱን እንሆንባታለን። ለማመንም፣ ለመካድም፣ ለማገልገልም፣ ወደኋላ ለመመለስም፣ ለመጽደቅም፣ ለመኮብለልም እችን እድሜ በቂ አይደለም ወገኖቼ። እንደዚህ እንደ ፔንዱለም ለመወዛወዝ እድሜዋ አትበቃም። በጣም ትንሽ እድሜ ነች ያለችን ወገኖቼ። በቦታ መጽናት፣ በተሰጠን ነገር መጽናት። አምስተኛ ፍርድን መግለጥ። የሰሙትን ሰዎች መባረክ ብቻ አይደለም፣ ያልሰሙ ሰዎች፣ ወንጌሉን ያልተቀበሉ ሰዎች ምን እንደሚገጥማቸው ማወቅ አለባቸው። የእግዚአብሔርን ወንጌል አንቀበልም የሚሉ ሰዎች፣ የክርስቶስን ስም የሚቃወሙ ሰዎች ምን እንደሚገጥማቸው መነገር አለበት። ምክንያቱም የተላክነው ፍርድንም ለማወጅ ነው። ይህን ነው የሚናገረው አንቀጹ። እስቲ ወደ ክፍሉ እንግባ። አስራ ሁለቱንም ወደ እርሱ ጠራ፣ ሁለት ሁለቱንም ይልካቸው ጀመር። ጌታችን ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ተማሪዎቹን ወደ ቤቱ አልጠራም። ቤት አልነበረው። ወደ አገልግሎት አትሮኖንሱም አልጠራም። የሚያገለግልበት የተለየ መድረክ አልነበረው። ወደ ሰባ ግብዣም አልጠራቸውም። ኩሽናም ማብሰያም አልነበረው። የጠራቸው ወደ ህልውናው ነው። አንዳንድ ሰዎች ምንም የላቸው፣ ግን ራሳቸውን ነው የሚሰጧችሁ። የድሃ ፍቅር ገንዘብ አይደለም የሚሰጣችሁ፣ ራሱን ነው የሚሰጣችሁ። በምድር ላይ የእግዚአብሔርን ፍቅር የሚመስል የድሃ ፍቅር ነው። ማግኘታችሁን ከድሃ ጋር አሳልፉት። ድሃ ነው ሬሳችሁን የሚያጥብ፣ ድሃ ነው ጎደለብኝ ብሎ የሚያለቅስላችሁ፣ ድሃ ነው ሬሳችሁን የሚሸከም። ባለጠጋው እናንተን መርዶ ሲሰማ ፀጉር ቤት ነው የሚሄዱ ሴቶቹ። በጥቁር ልብስ ለመዘነጥ ቁጥር ሁለት መሽቀርቀርን ነው የሚጀምሩት። ጨርቁን ጥሎ የሚመጣው ድሃ ነው። በምድር ላይ ራሱን የሚሰጣችሁ ምንም የሚሰጠው ስለሌለ ራሱን በመስጠት የሚያፈቅራችሁ ድሃ ነው። ድሆች የፍቅር ባለጠጎች ናቸው። እግዚአብሔር ይመስገን። ድሃ ጋር ብትሄዱ ቸገረኝ እንጂ ጨነቀኝ አይላችሁ። ይህ ጭንቀቱ ስትረሱ ያለው ባለጠጋው ጋር ነው። ማስተንፈሻው መስጠት ነው። ሁል ጊዜ ማከማቸት ከሆነ እያበጠ ይመጣል። የድሆች እንባ እንቅልፍ እየነሳን ይመጣል። ጣፋጩ ምግብ ላይ ሬት ይነሰንስበታል። ወገኖቼ ሳለን እንስጥ። የሌለን ቀን ማንም ነው የሚጫወትበት ገንዘባችን። ማንም እማታውቁት ሰው ነው የሚጫወትበት። ሳላችሁ ለራሳችሁ ተጠቀሙ። እግዚአብሔር የሰጠው መጀመሪያ ለአንቺ ለአንተ ነው። ተጠቀምበት። ከዚያ ባለፈ ለእግዚአብሔር ስራ ለድሆች እድሜ ማራዘሚያ አውለው። አንድ ቀን ለድሃ ስትሰጠው አንድ ቀን ጨመርክለት። የቀን ስጦታ ነው የሰጠኸው። አዎ ጌታ ወደ ራሱ ጠራቸው። ወደ ራሱ የሚጠራን ሰው፣ ወደ ህልውናው የሚጠራን ሰው፣ ወደ ልቡ የሚጠራን ሰው በዓለም ላይ ውድ ነው ወገኖች፣ በጣም ውድ ነው። ዛሬ የምታውቁት ነው። ሰላምታም ኢኮኖሚ ሆኗል። እንኳን ሰው ወደ ልቡ ሊያቀርብ
ሁለት ሁለትም አድርጎ ይልካቸው ጀመር። ጌታ ሁለት ሁለት አድርጎ የሚልከው ለምንድን ነው? አንዱ ሲደክም አንዱ እንዲያበረታው ነው። ሰው ሁሉ ደካማ ነው፣ ግን የእግዚአብሔር ጥበብ ሁላችንም እኩል እንዳንደክም አደረገ። ምክንያቱም አንዱ ሲወድቅ አንዱ እንዲያነሳው። መንፈሳዊ ባልንጀራ ያስፈልጋል። መንፈሳዊ አጋዥ ያስፈልጋል። መንፈሳዊ አብሮ ተራማጅ ያስፈልጋል። ሁለት ሁለት አድርጎ ላካቸው። ትዳሩም ይኸው ነው እኮ አይደለ? ሁለት ሁለት አድርጎ ላካቸው ነው። ተልእኮ ነው። በሕይወታችሁ ውስጥ፣ በመንፈሳዊ ጉዟችሁ ውስጥ፣ በአገልግሎታችሁ ውስጥ ባልንጀራ ያስፈልጋችኋል። ውስጣችሁን የምትነግሩት ስትራቆቱበት፣ ስትራቆቱለት እማታፍሩት መንፈሳዊ ጓድ ያስፈልጋችኋል። በጦር ሜዳ ሁለት ሆነው የሚዋጉ አንደኛው ሲመታ አንደኛው ጓደኛውን ተሸክሞ እየተዋጋ ነው የሚሄደው። ጥሎት አይሄድም። የሞተ እንደሆነ አፈር አልብሶት አዝኖ አልቅሶ መርዶውን ይዞ ነው የሚሄደው። ሁለት ሁለት አድርጎ ላካቸው። በርኩሳን መናፍስትም ላይ ስልጣን ሰጣቸው። በእውነተኛ የተሰጠን ስልጣን በርኩሳን መናፍስት ላይ ነው። ዛሬ ያለን ስልጣን በሰው ኪስ ላይ ነው። በትክክል የምናደራጀው እሱን ነው። በትክክል የምናስተምረው ስለ አምጡ ነው። እኛም አንሰጥም። ክርስቶስ ሕይወቱን ለእኔ ሰጠ ብሎ የሚያምን ምእመን ስጥ እስኪባል አይጠብቅም። ክርስቶስ የገባው ሰው፣ ወንጌልን ያመነ ሰው ምን ላድርግ ነው የሚለው። ያመንበት ነገር ማለት የተማረክንበት ነገር ማለት ነው። ያመነው ራሱን በሰጠው ክርስቶስ ነው። ታዲያ እሱ ራሱን ሰጥቶኝ እኔ ገንዘቤን እከለክለዋለሁ እንዴ? ወገኖቼ፣ የትምህርት ሰዓታችንን በቤተ ክርስቲያን እንዲረዝም በአምጡ ሰዓቱ እንዳያልቅ ቀድማችሁ ስጡ። ካልሰጣችሁ ትምህርታችሁ ይቀርባችኋል። ለብዙ አገልጋዮች መክፈል ይፈልጋሉ። አገልግሎቱን ማራመጃ ይፈልግ። ያንን ሲያጡ ትምህርተ ወንጌልን ትምህርተ ምጽዋት ያደርጉታል። ድርሻችንን ካልተወጣን የሚያስፈልገንን አናገኝም። የምናገረው ግልጽ ነው። ሁሉም ሰው ለሚበላበት ቤት የወር ቀለብ ይሰፍራል። የእግዚአብሔርን ቃል ለምትመገቡበት ስፍራ የወር ቀለብ አስራት በኩራታችሁ መስፈር አለባችሁ። ለእናንተው ነው መልሶ። ጥቅሙ ለራሳችሁ ነው። በርኩሳን መናፍስትም ላይ ስልጣን ምን አላቸው? ሰጣቸው። ለመንገድም ከበትር በቀር እንጀራም ቢሆን ከረጢትም ቢሆን መሐለቅም በመቀነታችሁ ቢሆን እንዳይዙ አዘዛቸው። በትሩ ድጋፍ እንዲሆን ነው። በትሩ ምርኩዝ እንዲሆን ነው። በትሩ ክፉውን ማባረሪያ እንዲሆን ነው። ከዚያ ውጭ ግን ትርፍ ነገር እንዳይዙ፣ ብርና ወርቅ ጭነው እንዳይጓዙ ከለከላቸው። የእግዚአብሔር አገልጋይ በድህነቱ የሚመካ ነው። እኔ እኮ ምን አለኝ? ያለችኝ ይቺ አንድ ወንጌል ናት። እኔ እኮ ምን አለኝ? ያለችኝ ይቺ አንድ ቆቤ ናት። እኔ እኮ ያለችች አንድ መስቀሌ ናት ብሎ በድህነቱ የሚመካ አገልጋይ ነው። በዘመናት ያየ ነው። ዛሬ በፎቅ የሚወዳደር ነው ያለው። እኛ ክርስቶስን በትክክል እየመሰልን አይደለም። በእግራችሁ ጫማ አድርጉ እንጂ ሁለት እጀ ጠባብ አትልበሱ አለ። ምክንያቱም ተጓዥ አገልጋዮች በመሆናቸው ሻንጣ ይዞ መጓጓዝ በራሱ ድካም ነው፣ ድካም ነው። በማናቸውም ስፍራ ወደ ቤት ብትገቡ ከዚያ እስክትወጡ ድረስ በዚያው ተቀመጡ። አንድ አገልጋይ የገባበት ቤት በረከት የሚያገኝ ቤት ነው። ምክንያቱም ለአገልጋዩ የሚከፍል የላከው እግዚአብሔር ነው።
ለኤልያስ ለነብዩ ቁራሽ እንጀራ ያቀረበችው ያቺ የሰራብተው አመበለት 3 አመት ከመንፈቅ በነብዩ በረከት ኑራለች። እግዚአብሔር የማንም ውለታ ባለ እዳ አይደለም አያልፍበትም። እግዚአብሔርን እየታግኝታችሁ ተጋብዙታላችሁ። እቤታችሁ የሚመጡ አገልጋዮች ክርስቶስን ወክለው የሚመጡ ናቸው። እግዚአብሔር ይመስገን። እግዚአብሔርን አገልጋዮች የመቀበል ግዳጅ አለብን። በነብይ ስም በደቀ መዝሙር ስም ቀዝቃዛ ጽዋው አንድ ብርጭቆ ውሃ የሰጠው ዋጋው አይጠፋበትም ተብሏል። ይህንም በረከት ለማግኘት መጋደል ያስፈልጋል። በእውነት ከማይቀበሏችሁና ከማይሰሟችሁ ስፍራ ሁሉ ከዚያ ወጥታችሁ ምስክር የሆኑባቸው ዘንድ በእግራችሁ በታች ያለውን ትቢያ አራግፉ። እኔ ወንጌል እንሰብካለን የሚሉ ብዙ ወጣቶች በየጎዳናው እያየን በግድ ነው እንዴ? እምቢ ካሉ እኮ አራግፋችሁ ውጡ ነው የሚለው። አንዳንዱ ካራቴ ሁሉ የሚሰራ አለ። አንዳንዱ ይህንን ጥዬ እኮ ነው ጌታዬን የማገለግለው የሚል አለ። አስፈላጊ አይደለም ወገኖች። ሌላ አገልጋይ ቢመጣ እንኳ እንዳይሰማ አድርገን ህዝብን መቆለፍ የወንጌል ጠላት መሆን ነው። የምንሰብከው ነፃ ፈቃድ ያለውን የሰው ልጅ ነው። እንነግራለን፣ እምቢ ሲል ፍርዱን እናስታውቃለን። ከዚያ በኋላ እጃችንን ታጥበን ዞር ማለት ነው። እንኳን የሰማዩ ኪኒን የምድሩ ኪኒንም ከእምነት ጋር የተያያዘ ነው። ሰውየው ካላመነበት አያድነው። እውነት እላችኋለሁ ከዚያች ከተማ ይልቅ ለሰዶምና ለገሞራ በፍርድ ቀን ይቀልላቸዋል አላቸው። ሰዶምና ገሞራ ወደ እነርሱ የተላኩትን የድህነት መልእክተኞች የገፉ ናቸው። መፍትያቸውን ስለገፉ ጠፍተዋል። የእኛን ያህል ቢሰበኩ ኖሮም ለንስሐ ይበቁ ነበረ። በእውነት የእግዚአብሔር ቃል ወደ እኛ የሚላከው ጆሮአችንን ለማደለብ አይደለም፣ ልባችንን ለትልቁ ንጉሥ እንድንከፍት ነው። ወጥተውም ንስሐ እንዲገቡ ሰበኩ፣ ብዙ አጋንንትንም አወጡ፣ ብዙ ድዌዎችንም ዘይት እየቀቡ ፈወሷቸው። እግዚአብሔር ይመስገን። የዘይት ንግድ ምንም አላነበብኩም እስካሁን፣ የለም። ጨው ሁሉም ይሸጡ አሉ አሉ። ለፈውስ የለም ወገኖቼ። በነፃ የተቀበላችሁትን በነፃ ስጡ ነው፣ በነፃ ስጡ ነው። እንቀጥላለን። ከቁጥር 14 እስከ 29 ከቁጥር 14 እስከ 29 በዚህ ክፍል ላይ ስለ ዮሐንስ መጥምቅ ሞት ነው የሚናገረው። አንዳንድ ነጥቦችን እናገኛለን። እስቲ እንያዛቸው ነጥቦቹን። የመጀመሪያው ክፉ ነገር አያስተኛም። ይህን ክፍል ስታነቡ ክፉ ነገር እንደማያስተኛ ይነግረናል። ወገኖች ደግ ሰርታችሁ ሀብታም ላትሆኑ ትችላላችሁ። ደግ ሰርታችሁ የስልጣን ማማ ላይ ላትሆኑ ትችላላችሁ። ደግ ሰርታችሁ የህዝብ ድጋፍ ላታገኙ ትችላላችሁ። ግን ህሊናን ታተርፋላችሁ። ዓለም ሁሉ ስማችሁን እየጠራ ከሚጨፍር ስትተኙ እንቅልፍን ሀብት አድርጎ ከሰጣችሁ በቂ ነው። ዛሬ በዓለም ላይ የታወቁ ትልልቅ ሰዎች፣ ብዙ አድናቂ ያላቸው ሰዎች ዓለም ስማቸውን እየጠራ ይጨፍራል። እንደነሱ ለመብላት፣ እንደነሱ ለመልበስ፣ እንደነርሱ ፀጉሩን ለመቆረጥ ይጨነቃል። እነሱ እንቅልፍ የላቸው። እነኚህ ሰዎች የድሃ እንቅልፍን እየከጀሉ ነው የሚሞቱት። አልጋው ሲገኝ ባሉ አይገኛል ይቻሉ ሰትየዋ ዓለም ሙሉ አይደለም ወገኖች። እዚህ ላይ ለመድረስ ብዙ ተጨንቀዋል። ከደረሱ በኋላ እንቅልፍ አጥተዋል። ገንዘብ አልጋን እንጂ እንቅልፍን አይገዛም። ኪኒን ይገዛ ይሆናል፣ ፈውስ ሊገዛ አይችልም። ማዳን የእግዚአብሔር ገንዘብ ነው። ክፉ ስራ አያስተኛም። ሄሮድስ ዮሐንስ መጥምቅን ገሎታል።
ከሞት ተነስቶ ሳይመጣ አይቀርም እያለ መባልን ጀመረ። ክፉ ስራ አያስተኛም። በሰማይ ርስት እንዳለን እናምናለን። ዋጋ የሚከፍል አምላክ በዚህ ሰማይ ላይ እንደተቀመጠ እናምናለን። ለአይምሮ ሰላም ጽድቅ አይሻልም ወይ? እንደው የሰማይ ርስት ባይኖር ዋጋም በላይ ቤት ባንቀበል ህሊናን ለማትረፍ በሰላም ለመተኛት ጽድቅ አይሻልም ወይ? ኃጢአት ለጊዜው ደስታ አለው ይላል። ኃጢአት ለጊዜው ደስታ አለው ይላል፣ ቆይቶ ግን ማስጨነቅ ይጀምራል። የሚያመነዝረው ሰው ከጥቂት ደቂቃ በኋላ በሽተኛ በሆነስ እያለ መጨነቅ ይጀምራል። የሚሰርቀው ሰው ብጋለጥስ ብሎ ይጨነቃል። ኃጢአት ጊዜያዊ ደስታ፣ ዘለዓለማዊ ጸጸት አለው። ክፉ ስራ አያስተኛም። የተኙ የሚመስሉን ክፉዎች አልተኙም። ነቢዩ ኢሳያስ እንደተናገረው ለክፉዎች ሰላም የላቸው ነው የሚለው። ለክፉዎች ሰላም የላቸው። ሁለተኛ በዚህ ክፍል ላይ የምናየው አሁንም ኢየሱስ ክርስቶስ ጌታችን የደጎች ደግ ነው። እንደውም ደግ የሆኑላችሁ ሰዎች ደጉ ክርስቶስ ወደ እናንተ የላካቸው ሰዎች ናቸው። እነኚህ ሰዎች ለመላክ ፈቃደኛ ስለሆኑ ክቡር ናቸው፣ ንዑዳን ናቸው። እግዚአብሔር እንዲጠቀምባቸው ሁለመናቸውን ለእሱ አሳልፈው ስለሰጡ እናከብራቸዋለን። ደጉ ክርስቶስ ከደጎች ይበልጣል። በዚህ ክፍል ላይ አሁንም ትንሣኤ ሙታንን አሕዛብም ያምናሉ። ሄሮድስ ዮሐንስ መጥምቅ ከሙታን ተለይቶ ተነስቶ መጥቷል አለ። ትንሣኤ ሙታንን በአይሁድ ትምህርት፣ በክርስትና ትምህርት ብቻ ለምንቀበል በተፈጥሮ ነው የምንቀበለው። ስለ ሞት በየቀኑ እንሰማለን፣ በየቀኑ እንሰበካለን፣ የቅርብ ወገኖቻችንን እንሸኛለን፣ ግን እሞታለሁ ብለን አናስብም። ለምን መሰላችሁ? ሞት ተፈጥሯችን አይደለም፣ የኋላ ዕዳ የኋላ ግዳጅ ነው። የተፈጠርነው ለሕይወት ስለሆነ ሞትን መቀበል ይከብደናል። በተፈጥሯችን ፕሮግራም ውስጥ ሞት የሚባል አልነበረም። ኃጢአታችን ውድቀታችን ያመጣብን ነገር ነው። ስለዚህም እየቀበርንም እቀብር ላይ ቆመንም የራሳችንን ሰዎች እየከሰርንም አሁንም እሞታለሁን አንቀበልም። መሞትን ብንቀበል ደግሞ ሞቼ እቀራለሁ ብለን አንቀበልም። ምክንያቱም ከራስ ፀጉራችን እስከ እግር ጥፍራችን ያለውን ይህንን ተፈጥሯችን እስቲ እንለካው። እጅግ ውድ የሆነ ሀብት ንብረት ነው። ይሄ ውድ የሆነ ሀብትና ንብረት በዚህ ዓለም ላይ ለምናሳልፈው ለሰባና ለሰማንያ ዓመት ብቻ ተሰርቷል ብሎ መቀበል ከባድ። ከሞት ባሻገር ሕይወት አለ። ትንሣኤ ሙታንን የሁሉም ሕሊና ይቀበላል። እኔ ስሞት አበቃለሁ ብሎ የሚቀበል ሰው የለም። ስሞት ስሜ እንዲጠራ የሚለው እኮ በራሱ የትንሣኤ መንፈስ ነው። ሞተን አንቀርም። ሞት ለሰው ልጅ መሸጋገሪያ ድልድዩ ነው፣ መጨረሻው አይደለም። የክርስቶስ ትንሣኤ በሞት ላይ ባለስልጣን አድርጎናል። ይሄ ብቻ አይደለም። በዚህ ክፍል ላይ የምናየው የነገስታትን የስልጣን ፍቅር ነው። ሄሮድስን ስናየው የገዛ ወንድሙን ለስልጣን ገድሏል። የገዛ ወንድሙን ስልጣን ለማግኘት አይደለም፣ ስልጣን ለማስፋት። በሀገራችን ነገስታት እናታቸውን የገደሉ አሉ ለስልጣን። ወንድምን የገደለማ ብዙም የሚቆጠርም አይደለም። ዛሬ አምባ ማርያም ብለን የምንጠራው ግሸን ማርያም የነገስታት ልጆች ማሰሪያ ነበረ። አንድ ንጉሥ ሲነግስ ወንድሞቹን እህቶቹን ጠቅልሎ እዚያ አምባ ማርያም ያስራቸዋል፣ በነገሰበት ዘመን ሁሉ። ለምን መሰላችሁ? ህዝቡ ንጉሱ ካልተስማማው አንዱን የንጉሥ ልጅ ይዞ ማንገስ ይችላል።
ስለዚህ ወንድሞቹ እንዳይቀናቀኑት በአንባ ማርያም ያስራቸዋል። ከነገስታት መወለድ የምትፈልጉ ስለዚህ ነው። የሹም ወዳጅ ለመሆን የምትፈልጉ ስለዚህ ነው። የነገስታት የስልጣን ፍቅራቸው ልክ የለውም። በዓለም ላይ ያሉ የስለላ ድርጅቶች ህዝብን አይደለም የሚጠብቁት፣ የነገስታትን ስልጣን ነው የሚጠብቁት። በዓለም ላይ ያሉ የደህንነት ተቋማት በደም ባህር ውስጥ የሚዋኙ ናቸው። የማይሰራ ወንጀል የለም። እሱ ተገልጦ ዝርዝሩ ለዓለም ቢወጣ ሰው ለሰው ተፈራርቶ ይሞት ነበር። እንኳን ተከደነ። የነገስታት የስልጣን ፍቅር እንዳልገደሉ እንኳን ብዙ ምን አወራላቸው ካሉ ያገዳደላቸው ስልት መርቀቁ ነው። ብዙ ዙፋኖች በሬሳ ርብራብ ላይ የተዘረጉ ናቸው። የነገስታት የስልጣን ፍቅር ይሄ ብቻ አይደለም። በዚህ ክፍል የምናገኘው የሐዲስ ኪዳኗን ኤልዛቤልን እናገኛታለን። ሄሮዳዳ ለምንድነው ሄሮድስ ለሚስትነት የፈለጋት? የሄሮድስ የዘር ሐረግ ውስጥ ያለች ሴት ነች። ስለዚህ ይችን ሴት ማግባት በግራም በቀኝም ንጉሳዊነቱን የሚያጠናክርለት ነው። የሚደንቀው ባሏን አስገድላ የባሏን ወንድም አገባች። የሚደንቀው አባቷን ለገደለ ለሄሮድስ የሄሮዳዳ ልጅ ቆማ ዘፈነች። ስለዚህም የአዲስ ኪዳኗ ኤልዛቤል ብለን እንጠራታለን። አንዳንድ ሴቶች ከጨከኑ አይመለሱም። የብሉይ ኪዳኗ ኤልዛቤል ዮሐንስ መጥምቅን የሚመስለውን ኤልያስን አሳደደችው። በኤልያስ መንፈስ የመጣውን ዮሐንስን ደግሞ ሄሮዲያዳ አሳደደችው። ዮሐንስ መጥምቅ አሁንም በዚህ ክፍል ላይ ሄሮድስን የገሰጸው በመንፈሳዊ ሕግ አይደለም፣ በሰው ሕግ ነው የገሰጸው። ኦሪቱ እንዲህ ይላል፣ ሐዲሱ እንዲህ ይላል ብሎ አይደለም። ሰው ይህንን አያደርግም ብሎ ነው። ስልጣን አለ። ስልጣንህ አስተማማኝ ነው። ወንድምህን መግደል አያስፈልግም። በአደባባይ የወንድምህን ሚስት በአዋጅ ማግባት እጅግ ነውር ነው፣ ክፉ አርአያነት ነው፣ ለህዝብ የምታስተምረው ጭከናን ነው እያለው ነው ያለው። አዎ ወገኖቼ፣ አንዳንድ ጊዜ ከሰው ህግም የምናንስበት ጊዜዎች አሉ። ከሰውነት የምንወጣባቸው ጊዜዎች አሉ። በዚህ ክፍል ላይ አሁንም ዘፈንንና ሰማዕታትን እናያለን። የዮሐንስን አንገት ያስቆረጠ ዘፈን ነው። ዘፈን በዋናነት ጽዩፍ የሆነው ለምንድን ነው ስንል የዝሙት ማንገሻ ቅብአ መንግስት ስለሆነ ነው። ዘፈን ባለበት መጠጥ አለ። ዘፈን ባለበት ራሳቸውን የሚሸጡ አሉ። ዘፈን ሰው ክብሩን የሚጥልበት ነው። ይህ ክፍል ዮሐንስ መጥምቅ በዘፈን ምክንያት እንደሞተ ይነግረናል። አሁንም በዚህ ክፍል ላይ ከንቱ መሐላን ስላከበረው ሄሮድስ እናነባለን። ሄሮድስ አንዴም እያለው ስለዚህም ዮሐንስን አንገት እቆርጣለሁ አለ። ዮፍታሄ ልጁን ሰውቷል። እግዚአብሔር እንደ አሕዛብ አማልክቶች የሰው ግብር የሚቀበል አምላክ አይደለም። አንዳንድ የማይገቡ ያለ እውቀት የሆኑ ነገሮቻችን እንታመንላቸዋለን። ሄሮድስ የዮሐንስን አንገት ለመቁረጥ ምንም አልመሰለው። መሐላው ግን በጣም ከበደው። ለይሉኝታ ብሎ ምን ይሉኛል ብሎ የዮሐንስን አንገት ቆረጠ። መኖር ያለባችሁ ለእውነት ነው፣ ለይሉኝታ አይደለም። ስህተት መሆኑ በገባችሁ ቀን መመለስ አለባችሁ እንጂ
የመጣውበት መንገድ ረጅም ነው ብላችሁ ለመንገዱ ተቆጭታችሁ ለስህተት ሎሌ መሆን የለባችሁ። እድሜ ልካችሁን ያመናችሁት ውሸት ውሸት መሆኑን ካወቃችሁት የቀራችሁ አንድ ቀን ከሆነ አምናችሁ መሞት ነው። ለከንቱ ነገር የሚታመኑ ብዙ ሰዎች አሉ። በዚህ ክፍል ላይ አሁንም ሄሮድያዳ አትጨነቅም። በጣም ጨካኝ ሴት ናት። ባሏን አስገደለች ምንም አልመሰላትም። የባሏን ገዳይ ትዳሩ አደረገች ምንም አልመሰላትም። አሁን ደግሞ የዮሐንስን አንገት ቆርጠ ስጠኛለች። ሄሮድስ አሁን በዚህ ክፍል ላይ ከእውነት ይልቅ ይሉኝታ በለጠበት። ብዙዎቻችን የምንውለው ውሎ የምናድረው አድራር የምንኖረው ኑሮ ከእውነት ይልቅ ለይሉኝታ ነው። ያላመንበትን ነገር ነው የምናደርገው። ስለዚህ ጉልበታችንን በከንቱ እንጨርሰዋለን። በይሉኝታ የኖርንላቸው ሰዎች አያመሰግኑንም። ለእውነት መኖር አለብን። የእሱ ጠባዩ ይሄ ነው፣ የእሷ አቋሟ ይሄ ነው ተብሎ መለካት አለብን ወገኖቼ። የሚያሳዝነው ሞትን ነው የምንኖረው፣ ኑሮን ኑረን አናቅም። ያላመንበትን ለቅሶ እናለቅሳለን። ያላመንበት ሰርግ ላይ እንጨፍራለን። ያላመንበት ግብዣ ላይ እንሄዳለን። ያላመንበትን ኑሮ ነው የምንኖረው። ይሄ በእግዚአብሔር ዘንድ ዋጋ የሚያሰጠን አይደለም፣ አይደለም። አሁንም በዚህ ክፍል ላይ የልጅቱን ጭካኔ እናያለን። ሄሮድያዳ ልጇን በጭካኔ የሰራች ሴት ነች። ይቺ ልጅ አባቷ ሲገደል አይታለች፣ አልቆጫትም። የአባቷን ቤት ሄሮድስ ሲወርሰው አልተጨነቀችም። ሴትየዋ ባሏ ሞተና ወዲያው አንድ በደንብ ጥቁር የሆነ ሰው አገባች፣ እንደ ድብን ያለ ጥቁር ሰው። ታዲያ ትንንሾቹ ብዙም ስላልገባቸው ብዙም እንትን አላሉም። ትልቁ ልጅ ግን የአባቱን ዋንጫ ይዞ ሲጠጣ ይበሳጫል። አባቱ ወንበር ላይ ሲቀም ይናደዳል። አንድ ቀን ልጆቹ ተሰበሰቡና እናትየውን ጠሩ። እናታችን በጣም ከፍቶናል፣ እኛ የአባታችን ዋንጫ ሲጠጣ በአባታችን ዋንጫ በአባታችን ወንበር ላይ ሲቀመጥ እየተበሳጨን ያለ ነው። እሺ ይሄስ ይሁን፣ ሰው ጠፍቶ ነው ይሄንን ጥቁር ሰው እያገባሽው? አይ ልጆች፣ እሱም አላባታችሁ አዘን ብዬ ነው አለች። ጥቁር መልበሷ ነው እሷ። ልጅቱ በጣም ጨካኝ ነበረች። እናቲቱ ልጇን በጭካኔ ሰርታት ነበረ። ልጆቻችን ጭካኔን የሚለማመዱት ከኛ ነው ወገኖች። የእኛ ጭካኔ ለእነሱ የመጨረሻው ልክ ነው። ስለዚህም የዮሐንስ አንገት እንዲቆረጥ አደረገች ያቺ ልጅ። ጠዋቷን ሰርክ አደረገችባት፣ አበባዋን ብላሽ አደረገችባት። በዚህ ክፍል ላይ የምናየው የመጨረሻው ደቀ መዛሙርቱ ሊቀብሩት ተገኙለት። ንጉሥ የገደለውን የንጉሥ ደመኛ የሆነውን ዮሐንስን ሊቀብሩት ደቀ መዛሙርቱ መጡ። አንዳንድ ጊዜ የሞተው ሰውዬ እያለ እኛ ለመቅበር እንፈራለን። ሰማይት የሆነው ሳይፈራ እኛ ዳር ሆነን የምናየው እንንቀጠቀጣለን። የዮሐንስ ደቀ መዛሙርት የመጨረሻው ቁርጡ ሰዓት ላይ ተገኝተው የመምህራችንን ሬሳ እንቀብራለን ብለው አነሱ። እግዚአብሔር የቁርጥ ቀን ወዳጆችን ይፈልጋል። ለወዳጆቻችሁ የምታስፈልጓቸው ከሰርጋቸው ቀን ይልቅ በሐዘን ቀናቸው ነው። ከሹመት ቀናቸው ይልቅ በእስራት ቀናቸው ታስፈልጋላችሁ። ወዳጅ ማለት ለወዳጁ ጊዜ ሳይሆን ሕይወቱን የሚሰጥ ነው። ሕይወታችሁን ለወዳጆቻችሁ ስትሰጡ አትሞቱ፣ ግን እንደ ሞተ ሰው ተደርጎ ክብር ይጻፍላችኋል። በዓለም ላይ የሚሞተው ከጥንት እስከ ዛሬ ፈሪ ነው። በትክክል የጨከነ ሰው እድሜ ጠግቦ ነው የሚሞተው።
በእውነት ስንደፍር በእውነት ለሰዎች ስንቆረቆር በእውነት ለተጠቃ ሰው አለው ስንል እግዚአብሔር የብረት ምሰሶ አድርጎ ያቆመናል። ልዑል አምላክ እኛም ለመምህራኖቻችን እኛም ለተጠቁ እኛም ለግፉአን እንደዚህ የምንቆም ሰዎች አድርገን። ጸጋ እግዚአብሔር ከሁላችን ጋር ይሁን። አቤቱ ጌታችን እናመሰግናለን ስለ ጊዜው ስለ ሰዓቱ። በሰማይም በምድርም ክብር ምስጋና ውዳሴ ስግደት ለአንተ ይሁን። እንደ ቸርነት ጌታ እግዚአብሔር ሆይ ባሪያዎችህን ደግሞ በምክርህ በተግሳጽህ ጌታ ሆይ በትምህርትህ እንኖር ዘንድ ጸጋህን አብዛልን። እኛም ጌታ ሆይ ቀን ለከፋባቸው ቀኑ ለጨለመባቸው ከቀኑ ከቢድነት የተነሳ ጌታ ሆይ መቆም ላቃታቸው ሁሉ የምንቆም የምንገኝ ሰዎች እንድታደርገን በመስዋዕትነት ኑሮ ሕዝብን የምናገለግል አንተን የምናከብር እንድንሆን አቤቱ እንጸልያለን። ምንም ብንሰስትለት ምንም ብንደበቅ ምንም ብንፈራ ጌታ ሆይ ሞት አይቀርም። የፈራነው ሞት ያለንበት ድረስ ይመጣል። የዘመናት ቅዱስ እግዚአብሔር ቆራጦች ለእውነት የተገኘን ለእውነት ያደገደግን ለእውነት ራሳችን የሰጠን ሰዎች አድርገን እግዚአብሔር ሆይ ቀን ከረዳው ጋራ ጊዜ ካገነነው ጋራ አብረን የምንዘምር አብረን የምናዜም ሳይሆን ጌታ ሆይ ቀን ለጎደለበት ቀን ለተንሸራተተበት ወዳጆቹ ሁሉ ካጠገቡ ርቀው በርቀት ለሚተኩሱበት ለእርሱ ከለላ እንድንሆን ጋሻ እንድንሆን ጸጋህን አብዛለን። መዋያችንን ማደራችንን ከድሆች ጋራ ከጦም አዳሪዎች ጋራ ከምስኪኖች ጋራ እኛ ዋና ሆነን ከምንገኝበት ትርፍ ሆነን ከማንቆጠርበት ጌታ ሆይ ከደሳሳው ጎጆ እንድታደርግልን እንጸልያለን። የሙት ልጆች አሳዳጊ የአረጋውያን ጧሪ የተጨነቁት ሁሉ አይዞህ ባይ አይዞሽ ባይ እንድታደርገን እንጸልያለን። እንደ ቸርነት በዚህ ሰዓት ለተጨነቁ ወገኖቻችን እረፍት ስጥልን። የሞቱት በሰላም እንዲያርፉ ያሉት እንዲጸኑ እንለምንሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።